Den har vi lige. Der han dog. Hvis I kunne bedre hende med tattoo. Hvis I mælk tager nogen til at sabe med kær, hvor vi mælk ud af kamino. Til at det lemme nu, I med dig kan lage en ny busovich slalu. Tegrinja, men nager med fællegu, but tegrinja. Amarinja, men nager med fællegu, but amarinja. በፈለጋችሁት ቋንቋ መናገር ትችላላችሁ ከተለያዩ ክልል የተውጣጡ የሀገር ሽማግሌዎች የሃይማኖት አባቶች እና ወጣቶች ጋር ውይይት ስናደርግ ቆይተናል በየውይይቱ ሊነሱ የሚገባቸው በእኛ በኩል የተዘነጉ ትምህርት ሊወሰድባቸው የሚገቡ ምክሮች አስተያየቶች ጥያቄዎች ሐሳቦች ተነስተዋል በዛሬው ውይይትም እስራኤል አፊዎች የተቀላቀላችሁ ካላችሁ መድረኩ የእናንተ አይደለም መድረኩ የህዝብ ነው የእናንተ ስራም የሆነው ልክ እንደ ጌታቸው ልክ እንደ አብርሃም ምንድነው ህዝቡ ያነሳ ያለው ጥያቄ ብላችሁ ኖት ወስዳችሁ እንደ መንግስት ያንን ስራ ለመስራት መረባረብ ነው እና በዛ ህሳቤ አብዛኛውን ጊዜ የህብረተሰብ ክፍል ከየከባቢው ያለ ማንኛውም ኢሹ መድረኩ በጣም ዲሞክራቲክ ነው ይፈልጋችሁትን ሐሳብ ማንሳት ትችላላችሁ ይሄው ነው ከኔ በኩል የሚባለው አንበቀጥታ ሐሳብ ያላችሁ ሰዎች እድል መውሰድ ትችላላችሁ አመሰግናለሁ እኔ ያለ ሐሳብ ያው ካየኋቸው ነው መጀመሪያው መጀመሪያ ትናንትና በጎብኝት ያየናቸው ነገሮች አሉ በጣም ደስ የሚል ጥሩ ነገር አይቻለሁ በሁለቱ ቤተ መንግስት በላይኛውም በታችኛውም በእንጠጦ ብዙ የልማት ስራዎች አይቻለሁ በጣም ደስ የሚል አደንቃለሁ ይሄንን ስራ ወደ ሁሉ ቢዳረስ በጣም ደስ ይለኛል ላለሁ ከዛ ቀጥሎ ያለ ሐሳብ እንግዲህ በእኛ በትግራይ ክልል ብዙ ችግሮች አሉ ችግሮቹ ብዙ ናቸው ግን አጠራጠር አድርገን ነው መገልጻቸው በእኛ አካባቢ አሁን ብዙ የተመዛበለ ህዝብ አለ የህዝብ በችግር ላይ ነው ያለው በብርድ በፀሐይ በረሃብ እየተቸገረ ነው ያለው በርዛት ላይ ነው ያለውና ወደ መረበቱ እንዲመለስ የሚል ጥያቄ ነው ያለኝ ከዛ ቀጥሎ የደቀቀው ኢኮኖሚ አለ በዚህ 3 አመት ብዙ ችግር ደርሷል በአንስተኛ ገበሬው ሞፈርና ቀንበሩን እስከሚያጣ የደረሰ ነገር ነው ያለውና የህክምና የትምህርት የመንገድ ችግሮችም ወደ ነበረበት እንዲመለስ የሚል ሐሳብ ነው ያለኝ ከዛ ቀጥሎ በተፈጥሮ ችግርም አለ መጀመሪያ በዛ በጦርነቱ ጉዳት ደርሶታል ከዛ ቀጥሎም የድርቅ ጉዳይም አለ በድርቁም በሁሉም ተያይዞ ህዝቡ በረሃብ እየተቸገረ ነው ያለውና እልቂቱ እየሰፋ ስላለ የሚበላበት ወይ ደግሞ እህል የሚያገኝበት እድል ቢፈጠር የሚል ሐሳብ ነው ያለኝ ሌላው ገበሬው ካለው የኢኮኖሚ ድቀቱና ከማነሱ ከጥረቱ የተነሳ ለቀጣዩ ለገበሬ የሚጠቅም መዳበሪያና ምርጥ ዘር ቢያገኝ የበለጠ ወደ ነበረበት ሊመለስ ይችላል የሚል ሐሳብ ነው ያለኝ እነዚህ ጥያቄዎች ናቸው ያቸው ነው በእኔ በኩል ያሉትን አመሰግናለሁ ኮር ጠቅላይ ሚኒስተር ለተፈቀደልኝ እኔ ማቀረባቸው እንደተባለ ትናንትና ብዙ የልማት ስራዎች ብዙ ስራ አይተናል አዲስ አበባም እንደተለወጠች እንደተቀየረች አይተናል በጣም ደስ ብሎናል ይሄ ደግሞ የርሶ ውጤት ነውና ለማመስገን ወዳለሁ
እና እርሱ የተቀመጠበት ስልጣን በእግዚአብሔር የተሰጣቸው ስልጣን ነው ከእግዚአብሔር በታች ነው የሆነ ይሁን መንግስት ያለ እግዚአብሔር አይነግስም መንግስት ሲነግስ ህዝብ ለመጠበቅ ነው በእኛ በትግራይ በኩል የመራህ ህዝብ በእኛ በኩል ነው ያለው ያለው ችግር ያለው መከራ ብዙ መከራ ደርሶበታል ይሄ እንደ አባትነቱ ቢያዩት ማጸናሉ ሁለተኛ የሀገር ላላውነት ለምን አይከበርም ህገ መንግስት አለ እንደ ህገ መንግስት መሰረት ላላውነት ሀገር ለምን አይከበርም እኛ በእኛ በኩል ያለ የሻቢያ ሰራዊት ነው ያለበት ነገ ጠዋት ህዝቡ እያለቀ ነው ያለው ህፃናቶች አዛውንቶች እየተወሰዱ እየተገደሉ ነው ያለው እንስሳ እየተወሰዱ ነው ያለው ሁለተኛ የትግራይ ተማሪ እንዳይማር 4 አመት አድርጓል ሳይማር ለምን እርሱ ያሉ ሌላ የጥሮታ አባቶች ጠዋት ማታ እየጮሁ ነው ያሉ ለዚች ሀገር ውጤታማ የሆነ ስራ ያሰሩና እቺን ሀገር ተጠብቀ እንድትኖር ያደረጉ የሀገር ክብር የሆኑ ሰዎች ሲያለቅሱ ነው እና ያለው ያለን ያያቸው ነው ያለን ለምን እርሶ ያሉ እና እርቅ ሰላም ተጀምረዋል በጣም ጥሩ ነው ህዝቡ ተደስተዋል ከእርቅ በኋላ ከሰላም በኋላ ተኩሱም ቋቆመ በኋላ ግን ያሉ ውጤቶች ይታወቃሉ አንደኛ በሰላም አርፈን መተኛታችን ሁለተኛ መብራት በትንሹ መብራት አግኝተናል ስልክ ማግኝተናል እና ችግሩ መከራው ብዙ ነው መከራው ብዙ ነው አባታችን ወንድሞቻችን የታሰሩ አሉ ለዚች ሀገር ስንት ውጤት ያሰሩ አልተፈቱም ለምን አይፈቱም ይርቀናል እኮ ይቻገር ያንድነታችን የሁላችን ነው በደል ሊኖር ይችላል ጥፋት ሊኖር ይችላል ግን እንደ አባት እንደ መንግስት ጥፋቱን ይቅርታ በይቅርታ በይቅርታ ተደርጎ ለምን አይፈቱም የዚች ሀገር የተላኩ የነበሩ ነው እኮ ስንት ውጤት ያመጡ ነውና ሌላው ሌሎች እንዲተውላቸው ስለተፈቀደልኝ አመሰግናለሁ ሐሳቤ ላውዚ ለምግላጥ ለቀዓልም ጣዕም ያለ መስግን በልተረፈ ቱ ትማሊ ላረአና የሎ ዓልና ልምዓት ላረአና የሎ ዓልና ሁሉ ነገር ደስ ባህል እዩ ብጣዕም ኢሉ ሐጉሰኒ ኣመገነይ ሃመይ ኣዲስ ኣበባ ክትዓቢ ኣዲስ ኣበባ ክትፅብቕ ዓድና ዓዲ ኩሉ እያ ደቅና እውን ኣብዚ እኒአው ሰሪሖም ልልወጡላ ባዕልና እውን ሰሪሕና ንልወጠሉ ዓዲ እያ ሰግናለሁ ከዚህ በተረፈ ትናንት ያየነው ልማትና ሁሉም ነገር በጣም የሚያስደስት ነው አዲስ አበባ እንድታድግ የሁላችንም ምኞት ነው ልጆቻችንም እዚህ ሰርተው የሚለወጡበት ስራ ላይ ነው ያሉት እኛ ደግሞ ሰርተን የምንለወጥበት ነው ስለዚህ ይህን እንደ ጥሩ ነገር ወስጄ በትግራይ ያለው ሁኔታ እንዴት ነው የሚታየው መጀመሪያ ክቡር ጠቅላይ ሚኒስትር መቀሌ ሲመጡ የመገኘት ዕድል አግኝቻለሁ ግን እዚያ ያቀረብነው ጥያቄ ነበር እናቶች ለወሊድ ወደ ጤና ጣቢያ ለመሄድ 7 ቀናት በቃሬዛ ለመሄድ ይገደዳሉ በዚህ ብዙ ችግሮችን አይተናል የመለሱልን መልስ ግን ተስፋ የሚሰጥ ነበር እኔም ተስፋ አድርጌ ነበር አሁን ግን ሁሉም እንደሚያቀው ወደ ውድመትና ችግር ነው የገባነው 7 ቀን በቃሬዛ ሆነን የምንጓዝበት ህክምና ራሱ ወድሟል
እንጨት ተሽክመንና ጠላ ሸጠን ያስተማርናቸውና ያሳደግናቸው ልጆቻችንን አጥተናቸዋል። ስለዚህ ምን ይታሰባል? አዲስ አበባ ጥሩ ሆና አይተናል። ትግራይስ? አሁን የትግራይ ህዝብ ጦርነት አይፈልግም። ከእንግዲህ ወዲያ ልጆቻችንንም አንሰጥም። ጦርነትም አንፈልግም። ለምን ተብሎ? አሁንም እናቶች እያለቀሱ ነው። ካለፈው ምን አገኘን? ምን አተረፍን? ህፃናት ሞተው ምንድነው ያገኘነው? ስለዚህ ተስማምታችሁ ሁላችሁም ለሰላም ዘብቁ። አሁንም ከምዕራብ የተፈናቀሉ ወንድሞቻችን ልጆቻችሁ ናቸው። ማን ነው ኃላፊነት የሚወስድላቸው? ደፋቀና ብለው ከሚጠለሉበት ቤት ተፈናቅለው ነው የሚገኙት። በክረምት በጭቃ በብርድና በተቀደደ ሸራ ውስጥ ያደረ ሰው የተሰቃየ ህፃናት የተሰቃዩ እንደኔ ሀገራችን ኢትዮጵያ እንድትለማ አንድ ሆናችሁ ተስማምታችሁ በተለይ ምሁራን እንድትሰሩ እንጠይቃችኋለን። አህዋትና ዋ ደቁሁም ዮ ትልተዋን ዕድል ጣም የለመስግን ላውዝ ብርክዚ ላውዝ ደረጋዚ ምጻሕና ዝኹላይ ጸገማት ሸገርና ጣም ዓው ዕድል እዩ እና ተማሊ ልረናየ ልምዓት ስለተሰጠኝ እድል አመሰግናለሁ። ይህን ሁሉ ችግር ተሻግረን ለዚህ በመብቃታችን በጣም ትልቅ እድል ነው። ትናንት ያየነው ልማትና ህንጻ ደስ ይላል። ግን አዲስ አበባ ብቻዋን ለምታ ምንም ማድረግ አይቻልም። ምክንያቱም የልማትና ህንጻ ወደ ክልሎች መውረድ አለበት። ክልሎች ከአዲስ አበባ ጎን ለጎን ለምተው የሚያስገኙት ውጤት እንዳይቀር ትግራይም ይሁን አማራም ይሁን ሌሎችም ክልሎች የሚሰሩ መሰረተ ልማቶች ከአዲስ አበባ ጋር ተደምሮ የበለጠ ውጤት ይገኝበታል። ይህን ብዬ ለክቡር ጠቅላይ ሚኒስትር ጉድለት ይመለስ ከተባለ የተያዙ የትግራይ መሬቶች እንዲመለሱ በትህትና ጠይቃለሁ። ተፈናቃዮች ወደ ቀያቸው እንዲመለሱ። አገር ማልማት የሚገባቸው ብዙ መሐንዲሶች፣ ሐኪሞች፣ ምሁራን ብዙ የተማሩ ትምህርታቸው ጥቅም ላይ ሳይውል እየባከኑ ነው ያሉት። ኢትዮጵያ ሀገራችን በርካታ ብሔር ብሔረሰቦችን ያቀፈች በልማት ተወዳዳሪ እንድትሆን ከተፈለገ ምሁሩ አዋቂው ስራ ላይ ቢውል ብዙ ልማት ሆን ይሆን ነበር። ይህንን ቅድሚያ ማየት ይገባል። ከዚህ በተጨማሪ በመኖርበት አካባቢ በመዳኒትና ህክምና ጦት የሚሞቱ እናቶችና ህፃናት ምን ያህል እንደሆኑ እኛ እናውቃለን። እናቶች በአምቡላንስ ጦት ወደ ጤና ተቋማት ሲሄዱ ህይወታቸው ያልፋል። ያኔ ምንም የምናግዛት ነገር የለም። ክቡር ጠቅላይ ሚኒስትር፣ ይህ መሰረተ ልማት እንዲመለስ በክብር እንጠይቃለን። የህክምና ተቋም ህንጻ ብቻውን ቆሞ ምንም የሚፈይደው ነገር የለም። አሁን እኛ ሰላም ፈላጊዎች ነን። ጦርነት አስተምሮናል። ከዚህ የማይማር ሰው የለም። 3-4 ዓመታት አስተምሮናል። አይደለም የርስ በርሱ ውጊያ ቀርቶ አንዱ ሌላኛውን እያጎረሰ በጋራ የሚኖር ጎረቤት እንኳን ሲጣላ ችግሩ ይከፋ ነው። ስለሆነም አሁን እኛ ይበቃል። እርቃሁን መጥቷል። የወደሙ መሰረተ ልማቶችና ህንጻዎች ይጠገናሉ ብለን ተስፋ እናደርጋለን። እጅና ጓንት ሆነን ህዝቡን አስተባብረን የማንሰራው ስራ የለም። መሪዎቻችን ለህፃናትና እናቶች ስትሉ ተደጋግፋችሁ ስትሰሩ ማየት እንፈልጋለን። በጣም አመሰግናለሁ። እነዚህ ጉዳዮች ይመለሳሉ ብለን ተስፋ እናደርጋለን። ከዘለል ታውን ዕድል ጣዕሚ መስገን እዚ እንትሪየን ግን ተስፋ እኔና ለአሁን ወክልለስ ማለት ነው። እስተዋህን ዕድል ብጣዕሚ ዘመስግን ክቡር ጠቅላይ ሚኒስትር ናይ ዓድዋ ከይተረፈ ንብዙሕ ዓመታት ስቆኢሉ ዝፀንሐ ናይ ዓድዋ ክቡር ጠቅላይ ሚኒስትር ለተሰጠኝ ዕድል አመሰግናለሁ። ለበርካታ ዓመታት ትኩረታቸው የቆየውን የአድዋ ታሪክ የያዘውን የአድዋ ሙዚየምን ጎብኝተናል። አባቶቻችን አገራቸውን እንዴት እንደጠበቁ አመላካች የሆኑ ምስሎችንም አይተናል። በቃል ብቻ ሲነገር የነበረውን በአካል ተገምቶ ማየታችን የሚያስመሰግን ነው። ነገር ግን በትግራይ ክልል አይደለም ለትግራይ ለፌደራል መንግስትም ገቢ የሚያስገኙ ተቋማት እንዲሁም ቤተ እምነቶች በጦርነቱ ፈርሰዋል። አንዳንዶቹም አገልግሎት አይሰጡም። እነዚህ የፈረሱ ተቋማትን ወደ ነበሩበት ለመመለስ መንግስት ምን እየሰራ ነው? ሌላው የፕሪቶሪያው ስምምነት ሙሉ ለሙሉ ተግባራዊ እንደሚደረግ ሰምተናል። ነገር ግን ከምዕራብ ከተፈናቀሉ ወገኖች አንዱ እኔ ነኝ። ግን እስካሁን አልተመለስኩም። እኛ ተፈናቃይ ወገኖች በከባድ ሁኔታ ውስጥ ነው ያለነው። በሌላ በኩል መከላከያ ሰራዊት ውስጥ የነበሩ ኮሎኔሎችና ከዛ በላይ ስልጣን የነበራቸው ሀገራቸውን በታማኝነት ያገለገሉ የታሰሩ ሰዎች አሉ። ለነዚህ ሰዎች ምህረት እንዲደረግላቸው እንፈልጋለን። ከዚህ በመቀጠል መጠየቅ የሚፈልገው ደግሞ እድሜ ልካቸውን አገራቸውን ያገለገሉ ጥረተኞች መብት ለምንድን ነው የማይከበረው? አንዳንዶቹ በምርኩዝ እየሄዱ አንዳንዶቹ ደግሞ በበሽታ እየተሰቃዩ ነው የሚገኙት። እድሜያቸውም ገፍቷል። በአሁኑ ሰዓት እነዚህ ሰዎች ሰላማዊ ሰልፍ እየወጡ ነው። ይህ እንዴት ይታያል? ሌላ መጠየቅ የሚፈልገው ለህወሓት እስካሁን ለምንድን ነው እውቅና ያልተሰጠው? በመጨረሻም የትግራይ ነጋዴዎችን ሁኔታ አነሳለሁ። የትግራይ ነጋዴዎች ሀብታቸውን በጦርነቱ አጥተዋል። ንብረታቸውም ወድሟል። ይህ በሆነበት ሁኔታ ከሁሉም ባንኮች የተበደሩትን ብድር ከነወለዱ ክፈሉ ተብለው ይጠየቃሉ። ከየት ያመጣሉ? ሰው እኮ ነግዶ ነው የሚያተርፈው።
የነበረውን ንብረት አጥቶ ንግዶም ካላተረፈ እንዴት ከነወለዱ ክፈል ይባላል? በመሆኑም መንግስት ይሄን ተገንዝቦ ድጎማም ይሁን ሌላ መፍቴ በማበጀት እዳቸው እንዲሰረዝ ለምን አያደርግም? በአጠቃላይ በትግራይም ይሁን በሁሉም ክልሎች ሰላም ነው የሚያስፈልገው። የጦርነቱን ውጤት አይተናል። የትግራይ ህዝብ ወክዬ እዚህ በመገኘቴና በተሰጠኝ ድልም በጣም አመሰግናለሁ። በስም ትግራይ ወክለ አዚ ተረኺበ ስተዋን ዕድል በጣም ያዘመስግን ክብሪ ሀበለይ በጣም ያዘመስግን እና ትማሊ ዝራናዮ በጣም ጽቦዩ ሀርገታትና ተዓቂዮ በጣም አመሰግናለሁ። ትናንት ያየነው በጣም ጥሩ ነው። ላይብረሪም አይተናል፣ አድዋ ሙዚየምንም አይተናል። ሁሉም እጅግ ጥሩ ናቸው። እኔ በልጣለሁ ሁን ይሻላልው ከሚል በጸዳ መልኩ የሁሉም ብሔር ብሔረሰቦች አሻራ ያረፈበት ነው። የተሰራው ስራ የአባቶቻችንን ታሪክ የተጠበቀ ነው። በመሆኑም በጣም ማመስገን እንፈልጋለን። ይህን በጥሩ ወስጄ በሁሉም ክልሎች መሰል ስራዎች እንዲከናወኑ እንፈልጋለን። የትግራይ ህዝብ በኢኮኖሚ በተቋም በጤና ተጎድቷል። የኤችአይቪ ቫይረስ በደማቸው የሚገኙ መድኃኒት አጥተው ምግብ አጥተው ከሞቱት በላይ ካሉት በታች ነው በጭንቀት ውስጥ ነው ያሉት። ይህ ለምን አልታየም የሚል ሐሳብ አለኝ። ሌላው የትግራይ ክልል እንደ አንድ የኢትዮጵያ አካል ለምን እኩል ፍትህ አላገኘም? ትግራይ ተበድሏል ከተባለ ያንን የሚክስ መፍትሄ ሊተገበር ይገባል። የፕሪቶሪያ ስምምነት ለምን አልተተገበረም? ሳይማር ያስተማራችሁ ወገናችሁ ልማትና ፍትህን ይፈልጋል። ሴቶች ህፃናት ሁላችንም ኢትዮጵያን ለማሳደግ ከሆነ በርካታ ኢንጂነሮች አሉ። ትናንት ያየነው ያብሮት ቤተ መጻሕፍት ላይ የትግራይ ያማራ የኦሮሞ የሁሉም ልጆች መጥተው የሚማሩበት ነው። ሁላችንም ማለፋችን አይቀርም። ስናልፍ ግን ጥሩ ሰርተን ማለፍ አለብን። ስለዚህ የትግራይ ህዝብ ፍትህ የሚያገኝበት አርሶና ንግዶ የሚመገብበት ስርዓት እንዲኖር ይፈልጋል። ስለተሰጠኝ እድል ክብረት ይስጥልኝ። አመሰግናለሁ። ያቀን ያለይ በሳሃውን እድል ክብረት ያብል ከዚ መምጣታችን ይሄን ነገር ማየታችን በጣም ደስ ይላል። ባለፈው አመታት አይመለሳቸው ነው ሚል ይሄን ሰላም ጠቅልለይ ቀጥልልን አብረን እንደዚህ ቁጭ ብለን ለመነጋገር ያደረሰን ጌታ ኢየሱስ ክርስቶስ እናመሰግናለን ማለት ነው። ከምዕራብ ነው የተፈናቀልኩት፣ መቀሌ ነው ያለው። የአንድ ክልል መሬት መንፈግ አይችልም። እኛ ሁላችን ተወድበን ኢትዮጵያ ለሰላም ለሌላ ከውጭ የመጣ ጠላት መከላከል እንጂ እኛ በእኛ መጨረስ የለብንም። ይሄ ሰላም ቢቀጥል እና ስለዚህ ሰላሙ እንደዛ ቢሆን ጥሩ ነው። ሌላው ብዙ ስለተጠቀሰ የሚባል ነገር የለም። ሆኖም እኛ ወደ ቤታችን መመለስ እንፈልጋለን። ተፈናቃዮች ከዚህ እርዳታ ለእኛ ምንም አይጠቅመንም። በአርባ ቀን የሚገባ ማሽላለን፣ እሱ ዘርተን ችግራችን እንወግዳለን። በአጽንኦት የሚናገረው እኔ ወደ ቤታችን መመለስ፣ ሌላ አንፈልግም። ሌላው አልፈዋል፣ በቃ የጦርነቱ አልፎ የሌላ ሌላ አልፈዋል። ወደ ቦታችን እኛ አራት አመት ቤታችን ትተን በየቦታው እየተከራርተትን ነው። ይሄ በጽኑ እንዲሰራበት ውሉ ደግሞ እንዲተገበርልን እላለሁ። ጨርሻል። ያቀኔለይ እሞ ትትማልላ ረእና የዘዋዕልና ምናልባት ዕርዩ ዘደንቕ እዩ ብዝናትና ዕድል ኣብዚ ለለን ኣካላት እዙ ምርኣይና ዕድለኛታት ኢና ኩሉ ተዝሪኦ ፅቡቅ እዩ ዝብል ሓሳብ ኣለኒ። ካብዚ ተጊሰ እቲ ናይ ዓድዋ ላዘርናዮ ዝውዓልና እውን ፅቡቅ ብዝኾነ መልክዑ መምሃሪ ብዝኾነ መልክዑ ልክልላት ዘርኢ እዩ እና ስለዚ ከምዚ ዝበለ ናይ ልምዓት ስራሕቲ ኣብ 2-3 ዓመት ክስራሕ ከሎ ኣመሰግናለሁ። ትናንት የጎበኘናቸው የልማት ስራዎች እጅግ የሚደነቁ ናቸው። ይህን በማየታችን ደግሞ እድለኞች ነን። ከዚህ በመነሳት አድዋ ጥሩ በሆነ ሁኔታና ክልሎችን በሚያስተምር መልኩ በሁለትና ሶስት ዓመታት ውስጥ ተገንብተው ለዚህ በመብቃቱ በቀጣይ ዓመታት ብዙ እንደሚሰራ አመላካች ሆኖ አግኝቼዋለሁ። ሌሎች ክልሎችም ይህን ተሞክሮ እያዩ እንደዛ አድርገው እንደሚሰሩ ተስፋ አለኝ። ከዚህ በመቀጠል መጠየቅ የሚፈልገው ጉዳይ ስለ ተመላሽ ሰራዊቶች ጉዳይ ነው። ተመላሽ ሰራዊቶች እንዲሁ ተዘንግተዋል ብዬ አስባለሁ። ወዳ ልባሌ ተግባርም እየተሰማሩ ነው። በመሆኑም መፍትሄ ሊሰጣቸው ይገባል። ይህን ምላሽም ከጠቅላይ ሚኒስትሩ የምንጠብቀው ነው። መምህራንና ጡረተኞች በተገቢው መልኩ ደሞዝ እየተከፈላቸው አይደለም። በቂ ደሞዝ ሊሰጣቸው ይገባል ብዬ አስባለሁ። እዚህ ላይ የታሰበ ነገር አለ ወይ የሚል ጥያቄ አለኝ። ሌላው የተፈናቃዮች ጉዳይ ነው። በምዕራብና በሌሎች አካባቢዎች ያሉ ተፈናቃዮች በከባድ ስቃይ ውስጥ ነው ያሉት።
كذي بترفع ودزي سلمتا حزبو بتلي يمل كويت بكنال سلزي أهون سلام نيمن فلقو كذي بفيت ودال تفلقت أرنت تقبت تكفل واقب زونو يهن دايد دقم بك أمالتي قبال أرنت نيمي فلقا كاليلم هتعانات وطاتوش ببركاتا چقروستنا يالوت بتلي شابيا بيازاتشو أكابيوش تماريوش تمهرتي يتكتات تلو عدلو سلزي يهاس چكواي مفتيه كالتستو چقرن دايهون كبرتك لاي ميستر منيت حسابة نقر عالله الناس الذي إذا قلت فتح تداي تغير له سأجمع كي يخون أو زي استخارة تكلم مينستر أنت عايز تحصل لذو الحصل لني أغني اللي تعمي هذا مسجن يا أغني اللي نحن أي تكلم مينستري دحر سلست عمت يا أوزي عيني دا عيني دا جانا ناتاي بكر ميا مسجن الله إني أنا تكلم مينسترو عند الذهب أكل عند النجنا إني هذا الرجل سلامنو ይቅርታኖ ምክንያቱም ይቅርታና ሰላም ለሰው ልጅ ተሰጠ አብይ ጸጋ ነው ጦርነት ጥፋት ነው ህዝብን ይጨርሳል አባያተ ምነሶችንም ያወድማል ጦርነቱ ህዝቡን ለከፋ መከራና ስቃይ ዳርጎታል በርግጥ ከመቾት ሳይሆን ከመከራ ነው የሰው ልጅ የሚማረው ስለዚህኛ ይበቃናል ከልብ ይቅርን ባባል ክብር ጠቅላይ ሚኒስተር ከንግዴ ምን ፈልገው ሰላምና ልማት ነው ብዙ አይተናል ያደዋ መታሰቢያን ጎብኝተናል ቤተ መንግስቱንም ጎብኝተናል ይሄን የቀየረ ጭንቅላት የትግራይ ህዝብን ከመከራ ማውጣት አይሳነውም ብያምናለሁ የትግራይ ህዝብ ወደ ቀየው እንዲመለስ ቁልፉ በማንም እጅ የለም በጃፓንም እጅ የለም በአሜሪካም እጅ የለም ቁልፉ ያለው በክብር ጠቅላይ ሚኒስትር እጅ ነው ስለዚህ ከቂም እንውጣ እኛ እርሶ መቀሌ ቢመጡ ደስተኞች ነን እንደ ከዚህ ቀደሙ በደስታ እንቀበለውታለን የትግራይ ህዝብ የሚያጽናኑ ቃላቶች ያስፈልጉታል እኛ ከበደልን የምንከሰው በይቅርታ ነው የእርሶ ይቅርታ ደግሞ በትግራይ ህዝብ ልብ ውስጥ እንዲገባ ነው የምንፈልገው በአካል ተገናኝተን ሐሳብ እንድንለዋወጥ ስላደረጉ ከልብ አመሰግናለሁ ንግግሬንም እዚህ ላይ ጨርሳለሁ አመሰግናለሁ عين معتي هوني دبل يا انا دناجر ابز زربي احجر له يا قني لي دعمي لي تمهاري تگراي چگريو يا تگراي تماريوچ چگر وسط ناتشو ولادوچم اندزيو بچگر وسط نو ميگنيوت طورتنيا دموستنيا نا لراساچن يا سيفيل سيرفيس سراتنيوچ نبر دموز ال تقبلنم نبر كزي ابو هالا يتقبلنوم بيون لو الزف يا بيت كراي نو يالنا ስለዚህ አሁን ችግር ውስጥ ስለሆነን ደሞዝ እንዲሰጠን እንሻለን መድኃኒትም ሆነ ህክምና ያገኘን አይደለንም ወደ ተባባሰ ችግር ውስጥ እየገባን ነው ስለዚህ ህክምና ማግኘት አለብን እንላለሁ ስለተሰጠኝ እድል አመሰግናለሁ ድረኸውኩ እድል እሺ አመሰግናለሁ አብዛኛዎቹ የተባሉት ነገር አላነሳም እኛ አይንግደ ህብረተሰብ ተወካዮችን እዚህ በጋጣቢ ያለነው ስለዚህ መንግድ ህብረተሰብ አካባቢ ያሉት እንደማነሳው የትግራይ ንግድ ህብረተሰብ ግን ባለፉት ጦርነት ጊዜዎች በሶስት ካታጎሪ ነው የምንከፍለው ቶታሊ የወደመ ፋብሪካዎች አሉ ድርጅቶች አሉ የመላዋጭ አቃዎች አጥተው በትንሹ ሊነሱ የሚችሉና ሊቀጥሉ የሚችሉ ድርጅቶች በሁለተኛ ካታጎሪ መደባሉ ፋብሪካቸው እንዳለ የቆየ ግን የሥራ ማስከጃና አንዳንድ ኢንሴንቲቮች ተጥቷቸው ሊነሱ የሚችሉ በሶስት ነው የሚከፈሉት የንግድ ህብረተሰቡ ብርሰት ተዛ ያሉትን እና የንግድ ህብረተሰቡ በፊትም ይሁን ከጦርነት በፊት እንደሚታወቀው የትግራይ እስከ 70 ቢሊዮን የሚያክል ሴቪንግ ያለው ሲጠቀምበት የነበረው ከ28 እና ከ30 ቢሊዮን አይደለም የዲፈረንሱ ወደ 40 ቢሊዮን አካባቢ በመሃል ሀገሮችና በሌሎች ኢንቨስትመንቶች ሲካሄድበት የነበረው የክልል እና የኢንቨስትመንት እንቅስቃሴ ነው በፒኤልሲ ደረጃም አብዛኛዎቹ ንግድ ድርጅቶች ፒኤልሲ ስለሆኑ የግብር ታክሳቸው ምናምን የሚከፍሉት በመሃል ሀገር ነው ለዚህ ሀገር የሚያርጉትን ኮንትሪቢዩሽን ከፍተኛ ነው እና ዲቨሎፕመንቶቹም እንዳሉ ከዚህ ተጨማሪ ደግሞ ንግድ ፈቃዳቸው በትግራይ ሆኖ ነገር ግን ስራቸው ከትግራይ ውጭ የነበሩትም ብዙ የተጉላሉና እዛ ስለተያዘባቸው ክሊራንስ ምናምን ስለማያገኙ ብዙ የባንክ ችግር ላይ ደረሰባቸዋል እና ዳሜጁ እንዳለ ሆኖ በውጭ ሀገሮች ተበታትነው ሄደው በአሜሪካም በአፍሪካም እንደሚታወቀው ተበታትነው የነበሩ የንግድ ህብረተሰብ ያለበት ነው ነገር ግን ምንድነው የተባለ መጨረሻ ይሄኛው የናሽናል ባንክ ኦፍ ኢትዮጵያ ህግ ሲያወጣ NPL የሚባለው የናን ፐርፎርሚንግ ሎን እንዲስተካከል አንድ መመሪያ ወጥቷል ያለፈው ሰኔ በብሔራዊ ባንክ እሱ ትግራይ ውስጥ ያሉት 16 18 የሚሆኑ ባንኮችን ሰብስበን መመሪያውን እንደሚል አነጋግረናቸው ነበር መብራሪያ ሰጥተውናል መምራሪያው ግን በእነሱ በኩል ሊፈት የማይችል ብዙ ነገሮች ስላሉ ወደ አዲስ አበባ መጥተን ትላልቅ ባንኮችን አነጋግረናል የብሔራዊ ባንክ ገዥውም አግኝተናል የፋይናንስ ሚኒስትሩ ተገናኝተናል ከኢንዱስትሪ ሚኒስትሩም ተገናኝተናል የክልላችን ግዛዊ መንግስትም በተለያየ መልኩም ተነጋግረን ሐሳቦችን
من دمي مسلي نقدر برتسونا من دمي فلق أسكام تنا بتأم يمي حسازرونا نقدر برتسو استرس مارج يمي فلقو من دنو بنكوش بعواج تزكتونا بربيرا بنك بعواج تزكع بنك سرابان بربت كذا على فطورنا ثامتو شيء تترك أمو ولد كفلنا يمي بالي اللون ولدو شو عندك الكفل يطلع له ينقدر برتسو ولدو بملو عندي كفل إنه يتعززه سلازي بدرون دالهونا ولا رجوا بملو عندنا كفل نوم متأيك عنه. تكنيكال تيم تقاق مولنا هون بلدرش أكالاتهن كناشنال بنك يهون كفاينانسيون كجمرك يهون كليلكم إيكونوميست هتشم نقدر ما خاري وجه تاتو بيدرج لنا كنسو قاتنا قاعدين تكنيكالي تنا قاعدين كورت على مرسيزن بنيه نوجي نقدر كسكاسو عندنا تكام متاني علىو أما سكرال. لومي كاب سمعتين ورين وتسكينا كمتي ولد زبلو لبام يحسب ما يعمد عشان يحسبنا إلته من الباتش نقدميت نحسبه زلنا لمعتن دهر هنساتن كم زحجز غيرنا كابل بنا تسرينا نايت غراي غتاي زفتايز مثلني زكونا قوينو بحال تسمينو زلو لفلاي ناي مامان بابا حبتي علي لهم زنا روح حساب يسمعني بمرة خبنا بتعامي تحب يسوي زلك بتعامي أنا حصار غير حسابي ما مرني هقول زيه كنا سميتين قبل بيد اللون بعرفهم يرد أكون لي زعمن كم ولا قرفو በመጀመሪያ ጌታቸው ከፕሪቶሪያ ስምምነት ስኬት ጀምሮ ከዚያ በኋላ አስቸጋሪ በሆነው የትግራይ ሁኔታ የኢትዮጵያ ሁኔታ ውስጥ በከፍተኛ ኃላፊነት ስሜት ጥቂት የሚባሉን ቢሆኑ ለተገኙ ውጤቶች ድሎች ጌታቸውን ትራንዚሽናል منجست يمر يالو أمرا روتشين ما مسكن في اللي قاله شجر الله شجر الله عندك مزاوست هونو بيمكر مكر روتشال كتقرأ هذا بكار ما وعيت كتقرأ هذا من دم يحسب بتوصل درجة يقابعنيال زبونم بتوصل درجة أقواله بميديا ميبالو نا اوناتو انت اي مسلين غرن دالاچوت كزي قدم اندالكوت كتغراي وچ ايتيوبيا يلم مي اقوام نو منم گلز يلم كتغراي وچ ايتيوبيا ميبال يلم تغراي يا ايتيوبيا اكال امسال نات لزي نو ادوا مي اياچوت لزي نو بيت منغست مي اياچوت مولو امنت علن لزي سو نصا هونو تگناينتو نصا هونو تمكاكرو دهنت نبره تغراي نبر ايتيوبيا نبر اديس ادلن گن بهونه بهونه تغاغزن شجر اندنفتا ايمچو لمثالي بريتوريا كتسمامن بوحالا نجيتاچو منغس كهونو بوحالا عامت يوننيال ني تگراي لمطانا اي تگراي حزب قال انغاغر قال يا قال جيتاچو عامت صباح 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 يقولني كن اندمتلوت ادلم ادلم كما جمر يا جمرو لمندنو غاي تجمرو لمن تلاييان لمن زيوست غبان ميلوكو سميت ياسفلغم قوم بلو ماستوال طرونو بينيا بكل كتي بي ال اف يملايت فلاغوت النبرنم اي تي بي ال اف سراس فصامي اني لمينيالو باكاچو توويي غنا ببارتي نمو نغراچو غن انتن الله يا مقويت لمندن بينور بزاو لك دمو عليكو انز بالقوه طرح يميل اروغانس مينورال እንደ ፓርቲ ከተለያየን በኋላ
የመጀመሪያ ውጊያት አስተውሱ ከሆነ ቶሎስ ያልቀ አብርሃም ሲመጣ ሙሉ አቅማችን ወደ ዳግም ህንጸት ወደ ልማት ነበር የወሰነው አትረሱትም መቼም የኛ ፍላጎት ቶሎ ታርቀን ይቅር ይቅር ተባብለን ቶሎ አስተካክለን ወደ ልማት እንሄዳለን ነው እንጂ እንደዚህ እንደ ጠላት እንቆያለን የሚል ሐሳብ አልነበረም አሁንም ፕሪቶሪያ ስምምነት ብዙዎቻችሁ አንስታችኋል በፕሪቶሪያ ስምምነት የተፈናቀሉ ከመመለስ ጉዳይ ውጪ ከዲዲአር ውጪ ከሚገመተው በላይ ነሄድ ነው ምንም ተገምግሟል ፕሪቶሪያ በቀደም ለምሳሌ በፕሪቶሪያ ስምምነት ቲፒኤልኤፍ ብቻው ትግራይ አስተዳድርም ብልጽግና ሼር አለ ተስማማን እንደሱ ነው አይ ይቅር ራሳቸው አስተዳድሩን ተው አልገባንም እንኳን አንድ ሰው አላስገባንም እኛ በትራንዚሽናል አድሚኒስትሬሽን አሁን አንድነት ሲናገሩ ሁሉም ክልል ራሱ ያስተዳድራል ለምን ትግራይ አለው ትግራይም ራሱን ያስተዳድረው 100% አይ ተጌታቸው እንዴ ፕሬዝዳንትና 100% ማን ያስተዳድረዋል ታዲያ ትራንዚሽናል የተባለው ከምርጫ ጋር የሚያያዝ ጉዳይ ነው እንጂ በማስተዳደር ደረጃ ጌታቸውና ጌታቸው ጓደኞች ናቸው ትግራይ የሚያስተዳድሩትኛ አይደለም ወደፊትም ፍላጎት የለንም ትግራይ ህዝብ ይታገለበት ልጆቹን ይከፈለበት ራሱን በራሱ የማስተዳደር መብቱ 100% መከበር አለበት ለምንናም እንጂ ትግራይ ገብቶ የሆነ ጭቃሹም ከዚህ መላክ ፍላጎት እኛ የለንም አናደርግም ከፕሪቶሪያ በኋላ ብዙ ነገር አግኝተናል ከፕሪቶሪያ በኋላ ብዙ ነገር ደግሞ ይቀራል እናንተ ልባችሁን ከፍታችሁ ይሄን ነገር ማየት ነው ለምሳሌ ከፕሪቶሪያ በኋላ በጥይት ሰው አልሞተም ጥሩ ነገር ነው ይሄ ከዛ ይሁን ከዚህ ይሁን ጥሩ ነገር ነው ከፕሪቶሪያ በኋላ ቢያንስ የመረጋጋትና መንግስት የመመስረት አሸባሪ ያልነው ድርጅት አሸባሪ አይደለም ህጋዊ መንግስት ነው ብለን ትራንዚሽናል መንግስት አቋቁመን በጀት ለቀን መብራት ስልክ ብለናል ይሄ ጥሩ ነው ግን ሙሉ አይደለም ሙሉ እንዲሆን ነው ከእናንተ ጋር ውይይት ያስፈልገው ወደ ሙሉ እንውሰደው ይሄ ስምምነት ከሙሉ በላይ እናሳልፈው ያለፈ ይሁን በዛ በእኛ በኩል እኔ ከልቤ ነው የምነግራችሁ ትግራይ የሚቀየርበት ማንኛውም ነገር ካለ ከምትገምቱት በላይ ደስተኛ ነኝ ፍላጎቴ ነው ግን ከትግራይ ወገንም እንደዚያው ትብብር ያስፈልጋል ልማት በሚመለከት አዲስ አበባ ላይ ያያችሁትን ትግራይ ካልተደገመ ሌላ ክልል ካልተደገመ ብቻው በቂ አይደለም ያላችሁት ትክክል ነው አዲስ አበባም ገና ነው በጣም ብዙ ይለማል ትግራይም ይለማል ግን ትግራይም ያለማው አዲስ አበባም ያለማው ሰው ነው ሰው ልቡ አንድ ካልሆነ ካልተቀራረበ ካልተወያየ እንዴት አድርገን ነው እናለማው እኛ ባለፉት አንድ አመት ተኩል ከፕሪቶሪያ ስምምነት በኋላ በካሽ 45 ቢሊዮን ብር በቁሳቁስ ደግሞ በመኪና በኮምፒውተር በመናምን ደግሞ 19 ቢሊዮን ብር ረድተናል ደምሩት ምትጠራጠሩ ካላችሁ ኮሚቴ አቋቁሙ በእያንዳንዱ ትራንዛክሽን ምን ያክል ገንዘብ ትግራይ እንደላከን ይሄ ኮሚቴ ራሱ ሊያስበው ይችላል ችግር የለውም 45 ቢሊዮን ነው ካሽ የሰጠነው በምን በገንዘብ ሚኒስቴር 24 ቢሊዮን በዶላር 4.2 ሚሊዮን የገንዘብ ሚኒስቴር ብቻ የግብርና ሚኒስቴር 627 ሚሊዮን በዶላር 1.2 ሚሊዮን ገቢዎች 4 ቢሊዮን ከተማና መሰረተ ልማት 1 ቢሊዮን ብርና 7 ሚሊዮን ዶላር ጤና ሚኒስቴር 450 ሚሊዮን ትምህርት 1 ቢሊዮን እና 27 ሚሊዮን ዶላር ከዚያ በላይ ገንዘብ በካሽ ተሰጥቷል ይሄ በበጀት የሚታሰብ ከሆነ በድሮ ሂሳብ ቢሆን የትግራይ አንድነት በጀት እዚህ አይደርስም እኔ ስመጣ 10 ቢሊዮን አይሞላም የትግራይ በጀት ተሞክሯል በገንዘብም ይሁን በሚኒስትሮች ይሁን በክልል ይሁን ተሞክሯል በቂ ነው ወይ አይደለም ከዚህ በላይ ብዙ ማድረግ አለብን ብዙ እንዳናደርግ ያደረገን ጉዳይ ግን አጠቃላይ ኢትዮጵያ ያላት አቅም እንጂ የፍላጎት ጉዳይ አይደለም
لمسالي بجت في ملكت جيتاتشو برزدانت يهونو ب بجت أمت أجمش بوهالان جزيو إركوي تفسمو لجيتاتشو كنترتن أي إركو زاري يفسمم وقال أي نبر نبت يكرم تجمر يا أمنو كحملي جمرن نو مسات غنزب بجتون كزي بوهالا يالو لمن قستاولو كذا في التمويل يالو وانا كفتت يايه ملا بلا ودوها لا تملس انا ستنا بجيت انجي كتارقنا بتال ستنا برغت تغراي كالو كفتت انصار ايه بر من ما يدل يزي 10 طفن بيمطا بزو باندستري انكم ينساو غاب يمولال معنات ادل بنيا بكل جن بفلاغوت مانس بالمفلق يتبلاش ارغاچو اندا تاسبوت لمالت نو مانس አሁንም ለምሳሌ ትምርት ቤት በቀዳማይ ትምህርት ቤት ቢሮ ስንሰራ የመጀመሪያ አንዱ ትምርት ቤት ሽረ እንዳስላሴን ያሰብን 20 ሚሊዮን ብር ካሽ ወደ ትግራይ አካውንት ከፈርስ ሌዲ ኦፊስ ገብቷል ልክ እንደ ሁሉ ክልል ግን አልተሰራም መጻፍ ሽጠን ነው ሽሬ ላይም የኛ ትምርት ቤት ይኖር ያለው ወይ ብራችን መመለስ ነው وي تمرت بيتو دمو مسرات نو لهزو 20 مليون بر كاش ني يغباو بقربوم اورتن نبر كبالبيتي غير بتام تازنالچ شري لاي اد هاغرا لاي ادوالا لاي شرارو لاي مسرات نفلغالن اغراچن نو لهنيا اهون دمو بغبتا لتولد ميبال بيبوتا ونچ غورغورا ميسراو سيمتا غير التابلن كو متنال ገራልታም አሁን እንደገና ጌታቸው አመሰግናለሁ እንጂ 6 ወር 7 ወር ነው ፈጀብል ለመጀመር ባካቹን ጀምርያል አሁን ተጀምሯል ጥሩ እንደሚሆን ተስፋ አደርጋለሁ ሲያልቅ ወደፊትም ለሆነ ቦታ የሚደረግ ልማት ለትግራይ እንዲቀር እኛ አንፈልግም ፍላጎታችን እንደዛ አይደለም ዲፒኤልኤፍም አሁን ያለው ዝም ብሎ ፖለቲካል ጭቅጭቅና ዝም ብሎ እንትቶ ሰክኖ ከራሱ ጋር ታርቆ ወደፊት እንዴት አድርገን ነው አብረን ከዚህ በላይ ምን ሰራ ምን ነገር ቢያስብ ነው እኛ ምን ፈልግ ምን ያርግልናልኛ አርስ በርሳችን እንባል ደሞ ኮማን ተዋውቀለን እንደምታቁት ነው ሁሉም ጋር አብረን የነበርነው ተዋውቀለ ፍላጎት የለንም ጦርነቱን ማልፈልግንም አሁንም በፍጥነት ወደ ሰላም መተን የበለጠ እንድንሰራ አንፈልጋለን ራሱ ጌታቸው ዛሬ 100 ቢሊዮን ብር ቢሰጠው አከባቢ ያሉ ጓደኞቹ ከታች ያሉ ሰራተኞች እናንተ ካላገዛችሁት ብር እኮ ወረቀት ነው በመተጋገዝ ነው ብር ወደ ልማት የሚቀየረው አንዱ ያንዱ ግር እየሳበ ከሆነ አይሆንም በፌደራልና በክልል ብቻ አይደለም በክልል ውስጥ ራሱ ቢሆን ማለት ነው መተጋገዝ ያስፈልጋል ምክንያቱም ደሃገር ነው ያለ ደሃገር ይዘን ትንሽ ገንዘብ ይዘን ካልተደጋገፈን አይሆንም ለምሳሌ እስረኛ መፍታት አለብህ ብሎ አላባቴ ስብሃት ፈትቼው የለም እንዴ አልፈልግም እንዲታሰሩ መከላከያ ላይ ራሱ ይነግራቸዋል አላቀም በኔ ዕውቀት አንድም ሰው ይታሰረ የለም ከስራ ያቆምናቸው ታጋዮች ነበሩ እርቁ ሲፈጸም መፍታት እኮ አይደለም ወደ ቦታቸው ነው መልስናቸው ሁሉ አሃዱ አለቃ ናቸው አሁን ሁሉ በየቦታው በየደረጃው ሐላፊዎች ናቸው መከላከያ ውስጥ እስረኛ በሌብነት ካለ አላቀም እስረኛ ሰው ገሎ የታሰረ ወንጀለኛ ካለ አላቀም ከግጭቱ ጋር የሚያያዝ ግን በመከላከያ ወጥቶ የነበሩ ተመልሶ መከላከያ ውስጥ ገብተዋል እኛ እንደዛ አይነት ፍላጎት የለንም እናቆም የለም እኛ እስረኛ ፈተን ትራስ ፈጻሚዎች ፈተን ጌታቸው ጋር ግን የቀሩ ሰኞች ነበሩ በቀደም ስቅርብ ጊዜ ድረስ ያልፈታቸው እና ወደፊትም የሚታሰር ሰው ብዙ ፍላጎት የለም ተፈናቃዮች በሚመለከት እናቴ በደንብ ገልጸውታል መሬቱ የማን ነው የትግራይ ነው እናም የሚለውን ተወውና በኢትዮጵያ ውስጥ ሰው በሰፈሩ መኖር አቅቶት መፈናቀሉ በጣም መጥፎ ነገር ነው
مدفو أسافري نقدر أدي سافر لا يقالو تقرأي توش بيتي الله تشوف فوق الله تشوف سرايا الله تشوف جمعة لو غندر لو بيجي بوتو قالو زامي تلاقي نقدرين بيتا تشوف من ملص الله باتشوف إنكدي يتسمع ما نص منت بتدعك عمي قالي تشوف قالو أهم باتشروجن كوميتي تقوقمو أتو بيتا تشوف الله بيت أتو رجع يا مارك الدول بريزيدنت يالله بيت كفيدرال مهلافيو تشالله بيت سامونو ميوي يالله يعني في اللغوت مجمرة يتفنى كل سويش بمولو متو بيرسنت بيتا تشون دي ملصون متو بيرسنت هي بتدعك عمي بدنا آهونم بمعنى يوم ساعات بيته هو مرايا له ملص على لوكالو نجا نجلا ملص زوج جونن لما كلا كيت ست أسرة هنا باك بابيو يتقرين يا مرا ميبال تتطع حيل إن داينور مكلاكيا ينور سووش يتوقعلو يمان بيت عنده هنا يتوقعلو يمان رشان عنده يتوقعلو تقرينلو رسول سوكي يتوقعلو سو بيتو يملس بيت كتملس أبو هلاس راسو هزبو ياستدادرين يميلون سو كراسو لجوش يمرت براسو لجوش يادر كترقاقان لب كغزان بو هلا عالم يأي هزبو راسو ريفرندم أرغو أني تقرأيني، أني أمراني، يبل. كأدمان إني عند زي عند النجار. ما جم مراقب بيتو، إرشاو، ماساو، يقبا. إيه نوع إني أقوى. ما كلمة كم تأسفل لكم، شريمة كم تأسفل لكم. أسفل لا جد قافي إني أنا رجالن، بوت هاتشو تملس. كتملس هاتشو بوهلا. ما شيء مرقت إني أنا. إرسونا، ليلا، يرسو أهد، زعور بيتي على تجابراي دك تجابراي نورتش. ستجنا إني من لا كسر شوي كرم. ما زنا شوي كرم. نانتا تفلغوتم قيتشتو متاباتشو بروتيكينيا انجي نانتا حساب ادل ستنغاغرو كوستاچو ميبجاچو ميتقماچون سو مرطاچو اندي استدادراچو برجوچاچو متلادر تچلالاچو ايهن ينيا اقوا ايهنن بنتغاغز ترو نو ناتو جيتاچوم سبسبا اللهچو سو ودا بوتاو كرم سايمتا مملس علبت ودا ارشو بفيدرال منجس بكل زغجنتو مال لماغزم كم متلوت بلاي في قادين يعني. بوهالام كوميتي على شوت مين نجا غراتشو سووش كارلو بس جاكباب ما نجار يتشالا. نتفانا كاوتش أديسابا مين برسوا أديسابا لما ساري بالها بتوش وش هي دوال تبلوال. بتأم بزو بالها بتوش على لوزي ما يتشوالو. أديسابا منور سايحون هي يا شوت لماتمكم مين جزو بالها بتوش على تدراويهون. زملو ليلا سويتش أي سرلا وندا مسلاچو. بزيل ما تلوست يالو بترجع غامي يعني يهاتشو يا ويا يهاتشو سويتش يالو. جن شغري لما هاتار اللهم. ادل سيمتا عندو عندو مكفات لينوري تشلال. يالله مفتات أبراهام بترجع غامي بزوج غروتشي يفتحه ويتوال عهون وش أجر يالله بالهاب تكال لي ملص. مان وش أجر تكامتال. لفتح مي جب ومان نيام غوداي كالذي بزوجش يالو. يكرر كارلكن برستا. نرى تقرأي تنتلو وتو ميبال نقدر يلنا. بوهنا بوهنا مكنيات سوي ششال. ويلة تبيلي فاجزو كنا برا. ويوند موزا كارل من عامن ششال. السون نان تما جزاتشو. ما ملسي نور باتشوال. كرهاب كما دانيت. قاتي عايزو. بتأم بزو أهل النار داتا لملك تموكروال. باتشروجن باتشرو. إثيوبيا. ويميلا إثيوبيا أكال. بلتو يادر تقرأي أترار إيه متو پرسنت رغت أين يهونات شو ميازال لباتشو يفلغة پروژيكتي قوم عالنجي تقرأي رهاب نورو ليلة أرومي عمارا ويم دبوب بلتو تقبو عيادرم چقري هونو من دنو پولتيكا النار قونو لغيتا چو مكشو عالو يعني رهاب قال مدولنو نيقان دزي چقرا اللي عمتو يالا قزو مالتنو قلالنو بتيوتر كهونا قل يعني بتيوتر أن النجاقرن بيوهالو ده يلا وش نوع النجار كهونجي لأن يالس معه تيما واقرنا مريت لعلن نعلن مرة جاقت الله شو نجار إني أولاد كذي من بلاك هونا عن وقت كرال لتشنجي إني أتقبل ويم ديرا فز بتقبو تقرأ عندي راب عند زان نارجم النارجم ميتوا بيا دم واهون بيانس بيانس متقب بيكر ترف بيكر بل طول ما درت بقى لك بزوس قات عيق باتشو جن بروتيكان نارجو
رهاب رهاب على الشجرة اللي ميل بروتيكا سايون أكتوال شجرو أيضاً أو متأم تراكتر يجزانو مرتزر لما جزية مكرنو ما دبر لما جزية مكرنو هذبور إسراس قبتن بميقولي دمو تكاكزن إن الفوالن رهاب كل اللي هذا لما يهونك زي متو يهونك زي هيدال بزيا منفس بتقامو كوميتي هيدو ياتنا يي ما درج اللبن سكانو يجزنو بزوه اللي كانال وده في تمن نجزان تلتون يعلم إكزاكتلي إرسون دالوتنا ثوابرن زال لو شجر بزوس له هنا يهون يهون كفتة النملة لا تقرأي بتشا أنثو يورومي يهون دبوب يهون يسومالي يهون وند موتشينا تقولوا مياسب نافل لاغو تيالو لكن دقل سبوا يا جزنو نيم خالين يا جزالو أبراهام يا جزار جيتا توم يا جزار نانتم تا جزار لا شو تكع جزن ملو بان نرجع متوسطنا نقدر نفتحل يهدا متقامة يهون سيهد يا كلال بزونا قربية أمنا اللونيم مسألة المات لاي كتورنا توبهلا كبريتوريا بهلا بزوت سرتوال بزوب راوتنا بمبراتم بتيليكومنيكيشنم تمرتم تينام بهولم رجع وتشال جن هولو بيملس لتقرأي بقلبه يا الله تمرتفيت بكينا ووي يا الله هشبتال بكينا ووي كلا شو عيد الله يا مت أجن بتشاس يا ون بفتنة بهزبو إدقت لك نبى الله تشجر لك يسران مهيت يسفل لك إيهي نسكاون يا درجنون بس جامعة يا درجنون إنجم الجمال مقدم إنجم الجمال بجرم كليلوش سوش جام وده في تم يجمع الجمن بتش على متر يعجزني رالك قل ما تاوي كألا بتنجر يفيد رال سرعته بزود تشو متاقط يميفك دلن يبوليتيكانا يايكونومي تسرال يميفك دلن قد داي دقمو لمسالي بجت ببارلاما تساركو لهولو كلوش كفافلا يعني ميسترادرو كلوش ناجو يفيدرال منغست يتلاي كبارلاما كاس ادك او بجت وجي يتلاي هابت ميانكساكسو يلو بس جاو وستنو عندنا قدام مفتات مين مكر ولك بروتيكالي نتس أنهون راسات الناس ترى درن دالات شوت إقonomي كاليم بحري ونذام ده فلقينا أنشل مالتنا وزم بلن أسرريه ده أسرريم تاي ما تاي تشال سيصير كيسار ده كوبا جتنو له لومي كفافلو عهم بقعد أمن هني ثانو بطل يمنجد لما يتي يمكر نيالنو يتي بيلف ي لو كنا قدّي، يا إندانا سوت يمرج أبورت قدّينا، بيني أبكل مسألة ثالبته ولا نامنا لنا، بكربوم أننا كغرنا تقال، ميفتّي مثلاً يا البزوك بات قدّي أرلهم، كبنك غار تعيزوه من تهاصات النش، إندم تأكوت وسب سب على سلوهنا، زمن أغرت شجرالو، ميشالوجن كني بيرو هلا تما كاريوتش، ألو ناتو غرمان ناتو تكلود. أبراهام راسيزة، جيتا تشونغ زي كادوري تشامر تشلال، غوفرنرو، إندستري مينسترو، نيكد مينسترو، ناتو شيري، بغارا زاري، سامن سايهون زاري كسات، تناغا غروبتنا، ميتشال نغر كالل، ريستا شور، لما غز شكرين لبن، في اللاغو تسلال لما لت، جنا هون زنبي يزي بن ناغر رايهون، لما سالي إندستري مرسو بكفيل اندان السوت، إندستريال فارك لاي مكرانا يتوسطون دي كساكسو، يتا مكرانا غرال، بكي كار هون تغاغزن نكتل يا اديس ابا يلاچو يتغراي تولاجوچ 2 3 گزي اگينچاچوالو كزا بلاي اهونم ك ابراهام نا يروش كمن مدباچو سوچ گار گوداي كالاچو اي بانك بدر كلكلن بانك منام ميلون اني بانك بقتا اندمالاز تاقالاچو گن بمنگس پوليسي ليفتو يمچلو گوداوش كالو سوچن مدبالن بالهفتوش هي قد داي سايحون بالهفتوش لبتشا كابراهام قاتنا جاكرو عندها غير دقمو بكربوني ويجي تالين كفتني قبل كفاحوش قالوا ويجي هذا الرجالو بس جاء ويجي توست إن أنتم تسات فلاشو ميتا يجي غير كالة ما قرب ما وعيت إن شاء الله يتلا يادلوغنا نارجم يتلا يادلو نارجم بيجي كده لو أهونم إنفستي ميربي تقرأي سوي تشالو بيجي كده لو أهونم يهيم ما متابعته تشالو لذي علو بيجي بتو أبى توش ماله براب توش ماله شجر ماله ترونا كرم ماله
لكناتي بتقرا يالله سلام بقولوا إن دي هون فلقال له وندالوت كلوا معينة نجار الله كلوا ملكال ترو ترو يبلت إن دي سفافان ديارك ما تفون ديك أنس شجرون ديك أنس ما تراور يسفل لقال أدي سوالا يالله لمات إنياقا كلمة ترجمي اللوم يلا شوت بكفيل تككلنا قن ماوك يلا باشو نجار كان نانته يلا النسه لك الناتي اندالوت بلاستيكي منور سو قطر عدسة قطر يلو بتام بزون فوقو بتشا سايون بزوش قرتني على عدسة باست أبزاي نيو كي يكل لزم برو بتام بزو قطر سلي متى بيتو أي بكام وهاو أي بكام نبراتو أي بكام تشجر على يا عدسة لوت يهول لا تشل لوت نهول لوم سو سلا اللبت يا عدسة لوت جن primarily مين مرة وعدسة كتمان براسو جبينو ميستر أون أدوام مزيم يسبر عدسة كتمان كلوش ماتونا يا روى موزيم ترنو لمن يجي سرامي لانه هلوم غانو لسرامي فالغو عروى لسرامي فالغالي يتغري كلايمن جسنا مسرى اورميام فلغوت عليلال يورميا كلايمن جسنا مسرى بينيامي دغف دغف كالن دغفال جنيا دسابا سران لمن دسابا سرى دسابا نكلوش عندنا اورميا نتغري تدمرو من البات أمارام تدمرو يا دي سباني أكل قبيل لا شو يا بنبرو يكتم أسرري تادي سبا يتشال قبيل له يتشال هبطال له بس جاولك لما تفيد تيار زي ممكن متأمز شجرة لجنا جنا بزوسرة يتبقى بنال تنا أنت يا شو تنقدر إني ممكرو دون دم ممكرو بتلي بماستر هذا يا الله شو سويش تقرأي هزوبة أمبر تونو يسرال هبتام ميتغرا هبتام يبال اونت لمناغر للمات سيبال يتن بوتا بدستان ميسيتو هبتام مستبابرن وطاتو مستبابرن بزو نغر مسرات يتشالال تغرايا وست اون يمقلي كنتيبا زي الله مكتل كنتيبا يانت برايمري سرا ميهونو مقلي لاي انديت وطات استبابري دينغايو زي الله وطاتو سنت سو الله زامي سرا انديت قيروا الله مهون عللبت ليلا بوليتيكا ياسفلغم سرا تنش سنسرا تنش الناس أيه حزبو جنزبو جزيو ستو يا جزنال مسراتنو خال سران جن زملاءنا وني سب سبن تقولت حال تفنى أقل حال منا بن لو أبرنا لك سالنجي تقولان فتر يا من فتر اللبتم جن سرا سرار مو بحريو بزونا قرمة ويف اللقاء دكامي في اللقاء بزيا من قد جيتها تشون بتجزوت أبراهام زيا اللي بيجز زيا اللي بالها بتوش ذكره بتأم بزو لم ديجيني سويت شال تمارو مالو أبتامو تشم مالو وده قوني على ناتشو سويش سب برجن لتجرايم لإثيوبيا متكم اندي ولو ما درجنو تجراي يالونا زي ما تقول ميجز سويش ده وما متأثنو بزيس بريت كهيدن يفتر زملان قد تكم تان من تيجي كهونه ያስቸግራል አሁን ያልገለጽኩላችሁ ማሳቦች ካሉ በዚሁ መንፈስ ተረዱት ዋና ጉዳይ ግን በኔ በኩል አንደኛ ሰላሙን በጣም ፈልጋለሁ ይበቃናል ይሄ ሁሉ የሚነሳው ችግር የመጣብን በዚያ ምክንያት ነው አሁንም ጦርነት የሚፈልጉ ሰዎች አሉ ይብቃቹ ሊባሉ ይገባሉ አሁንም ከባለፈው ያልተማሩ ሰዎች አሉ አይጠቅምም ምን ያደርጋል ችግሮች ካሉ እንደዚህ ተወያየን ተመካክረን ብንፈታ ይሻላል ከኤርትራ መንግስት ጋር ተያይዞ ተያዘብን የሚለው መሬት በቅርቡ በነበረን ግምገማ አንስተውታል ነገታቸው ከኛና ከትግራይ ክልል የጋራ ኮሚቴ ተቋቁሟል ቦታዎቹ ሄዶ እንዲያይ ከኛ መከላከያና ትግራይ ካሉ ጓዶች በጋራ ሄዶ እንዲያዩ ካልጀር ስምምነት ውጪ የሆነ ነገር ካለ ሪፖርቱ ሲመጣ እናያለን ማንንም የማንንም ቦታ በኃይል ይዞ ለዘላለም መኖር አይችልም እንዳንዋጋ ዳግም ግጭት እንዳይፈጠር ትርፍ ነገር የተከየደ ካለ አይተን ቦታውን ለይተን ኦፊሻሊ እነዚህ ጉዳዮች ይስተካከሉ ብለን በንግግር መልክ ልናበጅ እንችላለን ይሄ ባለፈው ሳምንት ተነስተዋል የጋራ ኮሚቴ ተቋቁሟል ውጤቱን ካየን በኋላ ብንገልጽላችሁ ነው የሚሻለው
ليلهم قدي عندو كلو شجر نجيف فتال قد الله شون كان يجاك تغنيني أشوفه هلا كلو الجبال جاي هونال بيجي ما يهون قال بالجبال الله شو أبزاني أو قن نزية مدمامت يم مكاكر عبرنن كأجر يميل منفس قال جزية وسط بنالنجين فتوال انفتوال متتغاغزون كن كلميا بسطو بنانت بكل اني يالني حواريتا طياقي استايت عندنيا جيتاچو اغزوت منغست هو نو بمياغنيو ريسورس باق ملك اندي سرا اغزوت ولتنيا فيدرال منغست يالو بالحبطوچ موران بالسلطانوچ تبابرو بزي تيليتون بالنو حساب يالاچو ادرغو تغراي لداغم هنصت اندياغزو نسونم غفو بفيدرال منغس بكل دمو ارغطنيا هون سلطانم يهون حبتم يهون سنديم يهون كنانته وچي لبچا يمتقم فلاغوت يلا اهون زاي نغراچو لمثالي ناتي انا شتاسا بجوروي ادلم يسمواچو بلبي نو يسمواچو ماشي يوطال يوطا اكو ايچلم ليوت أمي كلا سوا دللهم هي زم بلوزي مرض ستو ميكار نقرأ دل إن كل فياسي زم إن دزيانت كأنك قربة من أربع ساعات كوم نقرأ دللو بزابي تاي ككوبان جاوش قاتي أيزو مكراو تشندلو أقالو زي أدي سوا بزوجو كوجيا بوهلا أبراهام سيمتا مكيناو تشو نامن وسنن ملسن سراج مرونا بر ميتا جز نقرأ كله نقزال ግን እናገዛለን ሲባል የምታቆት ማቀሙ ውስን አቀም ስለሆነ ቀስቀስ ይያለንም ይሆነው እናንተ ግን ዛሬ ከሰዓት ጌታቸውን ከቻለ ጌታቸው ባለበት አሁን እንደወጣው ነግራቸዋለሁ ከኮሚቴዎቹ ጋር ተነጋገሩና በእኛ በኩል መንግስት አግዞ ሊፈቱ የሚችሉ ጉዳዮች ካሉ ሬስት አሹርን ፈታቸዋል በጥቅሉ ያነሳቻቸው ፖይንቶች በተለይ የጥረታ አበል ለምሳሌ አልመለስም እዚያው ግን ዛሬ ከሰዓት አነጋግሬያቸው ለጌታቸው ማታ ነግረዋለሁ እሱ ይነግራቸዋል ለእናንተ የመጨረሻ ያለኝ ሐሳብ ትግራይ ሆኖ አሁንም በሆነ ሰበብ ሌላ ጦርነት ለመፍጠር ቢፈልጉ ሰዎች ተው ብሏቸው ጥቅም ስለሌለው በኋላ አልነገረንም እንዳትሉ ይቅርብን እንነጋገር እናንተ እስካሁን ድረስ እናነጋግረው ብላችሁ እኔ አላናገርም በያላቅ ማናገር ስትፈልጉ ጉዳይ ካላችሁ እንደዛሬው ወይ ለጌታቸው ወይ ለአብርሃም ለካቸው 10 15 20 ሆናችሁ አነጋግሩ ለማነጋገር ዝግጁ ነኝ ከዚያ ውጪ ውጊያ አያስፈልግም ከመጣ ሌላ ጥፋት ነው የሚያመጣው እስካሁን ከመጣ በላይ ጥፋት ያመጣል ይሄን በእናንተ በኩል አደረ በእኔ በኩል ደግሞ በተቻለ መጠን የተፈናቀሉ እንዲመለሱ የተበላሹ እንዲጠገኑ ችግሮች እንዲፈቱ ማክሲመም ባለኝ አቅም ሁሉ ሰራለሁ ከልቤ ነው የምሰራው በዚህ ጌታቸው እንደሚያግስ ተስፋ አረጋለሁ አብርሃም እንደሚያግስ ተስፋ አረጋለሁ እናንተ ይሄን እመኑ አግዙ በሚቀጥለው አመት سنገናኝ አብዛኛው ነገር መልክ ይዞ ለመገናኘት ለውጊያ እንዳንነጋገር ቢሆን ጥሩ ነው የውጊያውስ እኛ ገምግመናል እንደተጀመረ ማን ጀመረው ለምን ጀመረ ብለን እናንተም ገምግሙ ጊዜ ወስዳችሁ ዛውስ ትምርት አገኛላችሁ ትምርት ይገኝበታል አንደኛው አይደለም ሁለተኛው አይደለም ሶስተኛው እንዴት ተጀመረብላችሁ መታችሁ ነው ይጋብት ከሱት ይችላልላችሁ ወይ ፈለጋችሁ መናገር ትችላልላችሁ ግን እነቱ እሱ አይደለም እነቱ ስላልሆነ አይጠቅምም ለእናንተም ይጠቅማው እነቱ ገምግሙ ማስተካከሉ ከዚያውስ ትምርት ይገኛል በእኛ በኩል በተቻለ መጠን ለማካካስ ከነዛ ለመማር ለማስተካከል ነው እኛ ምን ፈልገው እንጂ የትግራይ ጭንቅ እናቶች ጭንቅ ለኛ ምን ያደርግልናል ይበላንበት እኮ ነው ይኖርንበት እኮ ነው ለኛ ተመለሶ ይነገርናል እንዴ እናቀዋለን እኮ እና ፍላጎቱ ሰላም ነው ፍላጎቱ አንድነት ነው ፍላጎቱ ህብረት ነው የጎደለ ካለ በመከክርና በውይይት ነው መፍታት ምን ፈልገው የሃይማኖት አባቶች 5 10 የምትሆኑ አላችሁ እዚህ የመጣችሁ መቼም ትግራይ እና ሃይማኖት ያለው ተስስር እናንተ ታቃላችሁ በሃይማኖት በኩል ቅሬታዎች ይነሳሉ
بكربو كمامات باتوش قصوي كبزو كلل يمتو سوج كون دمو تشاتشين تلاجيتنال يميل ياكي انستونا بر نيزيوست الگوام كاني ولاي تاق اللاچو زيم زام باتوش چالو لیوو يا يوش لالو بيال گن زيم اتاچو باتوشم مسمات ترونو ارميا كاللوم دبوب كاللوم امارا كاللوم بنشانگول كاللوم ሁሉ ሚጣላ ሁሉ ሚገፋ ስላል ሆነ መነጋገር መወያየት ችግር መፍታት የሚቻልበት መንገድ በታግዙ ጥሩ ነው ለምንድን ነው ከአንድነት ትርፍ አለ ከአንድነት ጥቅም አለ ከመለያየት ጥቅም የለም አባ ማቲያስንም በታገኙአቸው በትነጋገሩ የሚቻል ከሆነ ችግሮች ተፈተው የተበላሸ ተስተካክሎ ወደ ነበረበት ቢመለስ በጣም ጥሩ ነው ግን ይሄን እኔ ብዙ ስለማላቅ ከእናንተ ስለሚያምር የእናንተ ሚና ቢሆን የመጨረሻው ከእናንተ ምፈልገው ጌታቸውን ቢያግዝ ይሄ ብዙ ሰው ነው አብሮ መጓዝ አይችልም የተወሰኑ ሰዎች ከዚህ ውስጥ ደቡብ ክልል የተወሰኑ ኦሮሚያ የተወሰኑ አፋር የተወሰኑ አማራ 10 ሊሆን ይችላል ለሁለት ነገር እሳቸው የጠየቁት እኛ ወንድሞቻችሁ ነን አይደለም ለምንድን ነው سنቸገር ማታግዙ ከኛ ጋር ማትቆሙ ማትጠይቁ በሏቸውና እነሱ ማያለቅሱ ከሆነ እነሱ ዝግጁነን ማይሉ ከሆነ ያኔ ተተዋላችሁ በእኔ እምነት ግን ሁሉም ጋር ብትይው ትላቀሳላችሁ ሁሉም ናፍቆት ነው ያለው ሁሉም ሰላም ነው የሚፈልገው እዛ ተቀምጣችሁ ያም ተቀምጦ ከመሆን እናንተም ወደ እነሱ ሄዳችሁ ያልተጋነነ ኡነት የተፈናቀላለ የተቸግራለ ትምርት ቤት ችግራለ ሚለው ኡነት እንዲያቁ ማድረግ እዛም እንዲመጡ ማድረግ ሞከረናል የተወሰነ ግሩፕ ለመላክ ግን በህዝብ ደረጃ እንዲመጡ እንዲያዩ ማድረግ ይሄ በለጠ ያንዱ ቁስል አንዱ እንዲያይ እንዲተጋገዝ ስለሚያደርግ በዚህ መንፈስ እንስራ አይዟችሁ ብዙ ፈተና አልፋችኋል ብዙ ችግር ታቃላችሁ አይዟችሁ ይፈታል ዋናው ኢትዮጵያን ማቆየት ኢትዮጵያን ማስቀጠል ነው ግን አገራችሁን አስቀድሙ ሰላም አስቀድሙ በኔ በኩል ወስጃቸዋለሁ አስተያየቶቹ አሁን እንደወጣው ሁሉም ሰራባቸውና የሚመለሱት መልስ ለጌታቸው ነግረዋል በጣም ነው ማመሰግነው እግዚአብሔር ይስጥልኝ